ከውጭ መልእክት ይዤ ቃጥላ ማርያም ደጅ የረገጥኩት በአንተ ምክንያት ነው። ወላዲተ አምላክ አዛኝቷ እማዬ ማርያም ይዘው ይመጡ። እዚህ ያሉ አባቶች ሁሉም በጸሎት ረድተውኝ ሰው ሆኜ ቀና ብዬ ሄድኩኝ። እኔ አሁን የጭማሪ ህይወት ነው የምኖረው። ከጓደኞቼ እኩል ሰራሁኝ፣ ከጓደኞቼ ከፍ ብዬ ታየሁኝ። እኔ በእኔ የሆነ አንድችም ነገር የለም። የምሬ ነው የምነግርሽ። ነገሮች ሁሉ የቀለለው በአባቶች ጸሎት፣ በመብርሃን ምልጃ፣ በመድኃኔዓለም ፈቃድ ነው። ማንም እንደማብርሃን ያደረገልኝ የለም። ለእሷን የሚገባት ለመቤቴ ይኸው ሰጥቻለሁ። እኔ አሁን ይሄ ያለፉትን 4 ዓመት የኖርኩትን ኑሮ ወደኋላ ኑሬውም አላውቅም። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ እንግዲህ ባሳለፍነው ቅዳሜ ተስፋ የቲያትር ኢንተርፕራይዝ 25ኛ ዓመቱን ምክንያት በማድረግ ባዘጋጀው ትልቅ የ25ኛ ዓመት የብር ኢዮቤልዩ በዓል ላይ ለ25 የቲያትርና የጥበብ ሙያተኞች እውቅናና ሽልማት ሰጥቷል። እንግዲህ የዚህ ድርጅት መስራች ተፈራ ወርቁ በቲያትር ላይ እጅግ የደከመ እጅግ የለፋ በቲያትር ስራ ላይ እንግዲህ ከተቋማት በላይ በግሉ ጥረት ያደረገ እንደሆነ ይታወቃልና 25ኛ ዓመቱን ምክንያት አድርጎ ለተለያዩ ባለሙያዎች እውቅናና ሽልማት ሰጥቷል። ከነሱ መካከል ከአስቸጋሪ ህይወት ከሱስ ተላቆ ወደ ቲያትር ሙያው ወደ ፊልም ሙያው የተመለሰው አርቲስት ተስፎ ብርሃኔ አንዱ ነው። ሲጋራ አቆምኩኝ፣ ሲጋራ ጫት የሚባል አቆምኩኝ። ሁለቱ ማለት በቃ ብዙ ነገር ነው ያበላሸው አይደል? ማለት ብዙ ነገር ነው ያበላሸው። እንግዲህ አርቲስት ተስፎ ብርሃኔን በተለያዩ ፊልሞችና ቲያትሮች ላይ ታውቁታላችሁ። እጅግ ተወዳጅ ባለሙያ ነው። ሀገር ፍቅር የሄደ አያጣውም ተስፎን። በጣም ብዙ ወዳጆች አሉት። በመድረክ ላይ ሲተውን ያለው አቅም፣ ችሎታ ብዙዎች የሚደነቁበትና የሚያደንቁትም ነው እና በመሀል በሱስ ውስጥ ገብቶ እጅግ አስቸጋሪ የሚባል ህይወትን አሳልፎ ከዛ በኋላ ግን ከሱስ ነፃ ሆኖ ምስክርነት መስጠቱ ይታወቃል። እንግዲህ ሀያት አራብሳ አካባቢ የምትገኘው የቃጥላ ማርያም ምህረት ማግኘቱን ገልጾ ምስክርነት መስጠቱ ይታወሳል። በዚህ በተስፋ የቲያትር ኢንተርፕራይዝ 25ኛ ዓመት በዓል ላይ እውቅናና ሽልማት ከተሰጣቸው መካከል አንዱ እሱ ነበርና ይህንን ሽልማቱን እውቅናውን በቃጥላ ማርያም አውደ ምህረት ላይ በመገኘት ሽልማቱን ለቤተ ክርስቲያኗ አስረክቧል። ደስታውንም ገልጿል። ድህነትን አግኝቻለሁኝ፣ አዲስ ህይወትን የተሰጠኝ ተጨማሪ ህይወት ነው የተሰጠኝ። አሁን ከሶስት ከወጣው በኋላ እየኖርኩ ያለሁት ህይወት እጅግ የተረጋጋ ነው ሲል ምስክርነቱን ሰጥቷል። ሁላችሁም እንደምታውቁት ህይወት በማይሆን መንገድ በሱስ ህይወት ውስጥ ገብቼ እየተሰቃየው በሞትና በህይወት መካከል ሆኜ እግዚአብሔር ይስጣቸው ሁለት ወንድሞቼ ኢሳያስና ሚሊዮን ከሌሎች ጋር ሆነው ወደዚች ወደ ተባረከች ወደ ተቀደሰች ብዙ ተአምራት ወደሚሰራባት ወደ እናታችን ወደ ቅድስተ ቅዱሳን ወደ ርልተ ልቡና ወደ እማ አምላክ ወደ ወላዲተ አምላክ አዛኝቷ እማዬ ማርያም ይዘው ይመጡ። እዚህ ያሉ አባቶች ሁሉም በጸሎት ረድተውኝ ሰው ሆኜ ቀና ብዬ ሄድኩኝ፣ ቀና ብዬ ሄድኩኝ፣ ቀና ብዬ ሄድኩኝ። ከጓደኞቼ እኩል ሰራሁኝ፣ ከጓደኞቼ ከፍ ብዬ ታየሁኝ። ይኸው ትላንትና በተካሄደ የተዋናዮች ሽልማት ላይ ምርጥ ተዋናይ ተብዬ ተሸለምኩኝ። ይሄ ሽልማት የኔ አይደለም። ብዙ ሰው አግዞኛል፣ ግን ብዙ ሰው ረድቶኛል፣ ብዙ ሰው ስለኔ አስቧል፣ ስለኔ ጸልዮአል፣ ግን ማንም እንደማብርሃን ያደረገልኝ የለም። ለእሷን የሚገባት ለመቤቴ ይኸው ሰጥቻለሁ።
እኛ በቀጥታ ስልክ ደውለን እንኳን ደስ አለ እንኳን ለዚያ በቃ ልንለው ወደናል። ብዙዎች በተለያየ ሙያና ስራ ውስጥ ሆነው በሱስ ተጠልፈው ሰምጠው የቀሩ ከዛ ውስጥ ለመውጣት የሚታገሉ ብዙ እንዳሉ እናውቃለን። የተስፉ ህይወት ለሌላውም ትምህርትና ማሳያ ሊሆን ስለሚችል አሁን በብርታት የተለያዩ ስራዎችን እየሰራ ነው የሚገኘው። ሽልማቱንም እንግዲህ ለቤተ ክርስቲያን ሰጥቷል። እንኳን ደስ አለህ ልንለው ፈልገናል። እናንተም እንኳን ደስ አለህ እንድትሉት እንፈልጋለን። በቀጥታ ወደ ተስፉ ጋር እደውላለሁ። ሸገር ኢንፎ። ጤና ይስጥልኝ ተስፉ። እግዚአብሔር ይመስገን። እንዴት ነሽ መሲ? ደህና ነሽ ወይ? እግዚአብሔር ይመስገን። ሁሉ መልካም? ሁሉ ቆንጆ፣ እግዚአብሔር ይመስገን። መብራን ክብሩ ይስፋ። አሜን። እንኳን ደስ አለ። እንኳን አብሮ ደስ አለ መስዬ። በጣም ነው የማመሰግነው። በጣም ደስ በሚል ሁኔታ ሽልማትህን ቃጥላ ማርያም ሄደ አውደ ምሕረት ላይ ቆመ ምስክርነት ሰጠ መስጠትህን አየሁና እጅግ ደስ አለኝና እንኳን ደስ አለ ልልህ ፈለኩ። እንኳን አብሮ ደስ አለን መስዬ። ምን መሰለሽ፣ እኔ አሁን የጭማሪ ህይወት ነው የምኖረው። የቦነስ ነው የምትዩ? መብርሃን የሰጠችኝ የቃጥለዋ እናቴ ወላዲተ አምላክ እማ አምላክ እመብዙሀን አማላጇ እማዬ ማርያም ነች። እኔ ሽልማት አይደለም እንደው ሌላስ ነገር ቢኖረኝ ማልሰጣት ምን ይሆናል ብለሽ ነው። እና ደግሞ ደስታዬንም ለመግለጽ በቃ ቆንጆ አጋጣሚ ስለሆነልኝ ነው ወስጄ የሰጠሁት። በውሳኔም በጣም ደስተኛ ነኝ። ብዙዎችም ደስ አላቸው፣ ተባረኩ፣ እኔም ተባረኩኝ። ደስ አለኝ በጣም በጣም ደስ ይላል። በጣም ደስ ይላል። አስቸጋሪ ከነበረው ህይወት ውስጥ ወጥተ ምስክርነት ስትሰጥ ብዙዎች ተደንቀው ነበረ። ብዙዎች ደግሞ አንችልም ብለው ወደኋላ የተመለሱ ማድረግ እንደሚቻል ነፃ መሆን እንደሚቻል በእምነትም ይሁን በምንም ድል ማድረግ እንደሚቻል ምሳሌ ሆናቸው ነበረ። አሁን ደግሞ ከዛ በኋላ በስራ በስኬት ሽልማት ላይ መብቃት በራሱ ትልቅ ነገር ነው እና በጣም ነው ደስ የሚለው ተስፉዬ። በጣም ነው የማመሰግነው። በጣም ነው የማመሰግነው። ምን አለ መሰለሽ፣ እውነት ነው ሁሉም ነገር ዝም ብለሽ ስታዩ ከባድ ነው የሚመስለው፣ ግን በሰውኛ የሚቻል አይደለም። ስትገቢበት ነው ቀላል። የዚህ የሱስ ህይወት ውስጥ የተጨማለቀ ህይወት ውስጥ ስትገቢ እንዴት ቀላል መሰለሽ፣ ውሃ ሲወስድ አሳስቆ። አዎ ስትወጪ ነው ከባዱ። ግን እኔ ለመውጣት ብዙ በግልም ብዙ መጽሐፍ አንብቤያለሁ፣ ብዙም ነገር አድርጌያለሁ። የግል ሙከራ የምትይው ነው የምነግርሽ። እነሱ አይነት ነገሮችን ሞክሬያለሁኝ፣ ግን ምንድን ነው በሰውኛ የሚቻል አይደለም። ለእኔ ደህና ገብቶሻል። የእኔ እርዳታ ያስፈልግ ነበር፣ የመብርሃን እርዳታ ያስፈልገኝ ነበር፣ የጸበል እርዳታ ያስፈልገኝ ነበር፣ የጾም ጸሎት እንትን ያስፈልገኝ ነበረ፣ መስዋዕትነት ያስፈልግ ነበር፣ መክፈል የሚገባኝ ነገር ነበርና በቃ ሆነ። እኔ በእኔ የሆነ አንድችም ነገር የለም። የምሬ ነው የምነግርሽ። ነገሮች ሁሉ የቀለለው በአባቶች ጸሎት፣ በመብርሃን ምልጃ፣ በመድኃኔዓለም ፈቃድ ነው ሁሉም ነገር እንደዛ የሆነው እና ምንም በቃ እኔ እንጃ። እኔ አሁን ይሄ ያለፉትን 4 ዓመት የኖርኩትን ኑሮ ወደኋላ ኑሬውም አላውቅም። እንዴት አይነት ሰላማዊ ኑሮ እንደሆነ፣ እንዴት አይነት የደስታ ህይወት እንደሆነ፣ እንዴት አይነት መረጋጋት እንዳለው ልነግርሽ አልችልም እህቴ፣ ልነግርሽ አልችልም። ተመስገን ነው የሚባለው። እና ለሁሉም መብርሃን ትድረስ፣ ለሁሉም ሰው ነው የምነግርሽ። በጣም ነው የማመሰግነው መስዬ። ዋናት ደግሞ እንገናኛለን። እውነት ነው፣ ስቱዲዮ ቆይታ እናደርጋለን። ብዙ የምንጨዋወተው ነገር አለ። አንቺ በጣም ነው የማደንቅሽ። በጣም ጎበዝ ነሽ ማርያምን። በፊትም በጣም ነው የምወድሽ። አሁንም የምትሰሪያቸውን ነገሮች አያለሁኝ። በጣም አመሰግናለሁ። ደግሞ ከዚህ በላይ ከፍ ያርግሽ። አሜን አሜን። መብርሃን ታግዝሽ እላሻለሁኝ እህቴ። በጸሎት አትርሽኝ፣ በጸሎት አትርሱኝ እላሉኝ። እሺ። በጣም ብዙ ወዳጆች አድናቂዎች አሉ። በተለይ ደግሞ ቃጥላ ማርያም ራሱ ከአንተ ጋር ተያይዞ በጣም ታውቃ፣ እኔም ከውጭ መልእክት ይዤ ቃጥላ ማርያም ደጅ የረገጥኩት በአንተ ምክንያት ነው። እዚሁ ከተማ ውስጥ ሆና አላውቃትም ነበርና ብዙዎች በአንተ ምስክርነት አብሮ ተያይዞ ይነሳል አይደል? ብዙ ሰዎች አይሉህም? አይ ምን፣ እኔ ራሴን የመሰከርኩት። እባክሽ መብርሃን የራሷ ስራ አላት።
ገብቶሻል? የራሷ ጊዜ ያላት። አሁንም ግን ምለው አሁንም ባንቺ ላንቺ ሚዲያ የሚከታተሉ ለየትኛውም ወገኖች ለየትኛው እባካችሁ በህይወት አጋጣሚ የሆነ ነገር ይሆናል። ብዙ እዛ ብዙ ፈውስ አለ። አሁንም ወደ ቃጥላ ጽዮን ማርያም ሂዱ ሂዱ ለምለው ይሄን ባክሽን መልእክቴን አስተላልፊልኝ እትዬዋ። እሺ እሺ ተስፉዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም አሜን ለሁላችሁ። ቴንክ ዩ ማች። አሜን አሜን። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።